ከጦርነቱ ጀርባ የማይሰማው ሰቆቃ የ30 አመቱ ፊልሙን በኢትዮጵያና ኤርትራ ድንበር ከተማ ኗሪ ነው። በመኖሪያው አካባቢ አንዱን ቀን ድንገት በኤርትራ አቅጣጫ እንደመጣ የሚያስታውሰውን ፍንዳታ ሲሰማ መሮጡን ተያዘው። በፍርሃትና በመንቀጥቀጥ ውስጥ ሆኖ በስልክ ላናገረው አሶሺየትድ ፕሬስ ጋዜጠኛ የ2ና 5 አመት እድሜ ያላቸው ልጆቹና ባለቤቱ የት እንደሆኑ እንደማያውቅ ቢናገርም ራሱን ያገኘው ግን በጎረቤት ሀገር ሱዳን ውስጥ ነው። ፊልሙን ራሱን ሱዳን ለማግኘት ቀኑን ሙሉ የሚፈጀው መንገድ እንደርሱ ሁሉ ሸሽተው መንገድ ከጀመሩ 30 ሰዎች ጋር በእግር አሳብሯል። ምንም እንኳን አምልጦ ሱዳን ቢደርስም የልጆቹና የባለቤቱ ነገር ያባንነዋል። የት ይገኙ ይሆን ይላል። የፊሊሞን ታሪክ ከ18 ቀናት በፊት ጥቅምት 24 በመከላከያ ሰራዊት ወታደሮችና በትግራይ ልዩ ኃይል መካከል የተነሳውን ግጭት ሽሽት ከተሰደዱት ሺዎች መካከል ያንዱ ብቻ ነው። በትግራይ አካባቢ ባለው ግጭት እንደ ተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከሆነ የሚሰደዱ ሰዎች ቁጥር ከዕለት ዕለት ከፍ እያለ ይገኛል። ድርጅቱ ከትላንት በስቲያ ባወጣው መግለጫ በየዕለቱ 4000 ሰዎች ይሰደዳሉ የሚል አስደንጋጭ ቁጥር አውጥቷል። የተባበሩት መንግስታት የስደተኞች ጉዳይ ክንፍ የሆነው UNHCR የኢትዮጵያ ተወካይ አኔን ኮንቴ እንደተናገሩት ግጭቱን ሸሽተው የተሰደዱ ካሉት ሰዎች መካከል ግማሾቹ ህፃናት እንደሆኑና አብዛኞቹ ያለ ወላጆቻቸው የሚሰደዱ እንደሆኑ ማመልከት ተዋል። በግጭቱ ምክንያት የተፈናቀሉ ሰዎች ቁጥር ይህ ዘገባ እስከ ተሰናዳበት ሰዓት ድረስ ከ30000 መብለጡ ሲነገር በካርቱም የዩኤንኤችሲአር ድንገተኛ ምላሽ አስተባባሪ እንደ የንሴን ዝማል አገላለጽም ሁኔታው አስጊ ነው። በድንጋጤ ተዋጡ ራፊ ጨርቅ ላያቸው ላይ ጣል ያደረጉና በፍርሃት የተሞሉት ተፈናቃዮች በአብዛኛው የሚመጡት በምስራቃዊ ሱዳን ግዛት በሶስት ቦታዎች የሚገቡ ናቸው የሚባል ሲሆን በተለይ ሐምዳያት በሚባለው የትግራይ ሰሜናዊ ክልል ድንበር በኩል ከፍተኛ የሆኑ ተፈናቃዮች ቁጥር የተመዘገበ መሆኑ ይነገራል። ከሰሞኑ ሬውተርስ የዜና ወኪል እንዳስነበበው ተከዜን አቋርጠው ወደ ሱዳን ለመግባት አንዳንዶቹ ጀልባ፣ ሌሎቹ ደግሞ ዋና ይጠቀማሉ። በድንበር የምትገኘው ከተማ ባለፈው ሳምንት በመጨረሻው አንድ ቀን ቅዳሜ ብቻ 8000 ሰዎችን አስተናግዳለች። በአካባቢው ተከዜን በ30 ብር ክፍያ በጀልባ አቋርጠው ከተሻገሩት መካከል የሆኑ በእድሜ ከፍ ያሉ ሴት በመኖሪያ አካባቢያቸው የተነሳውን ውጊያ ፈርተው መሰደዳቸውንና እንደ ራባቸው የሬውተርስ ዘጋቢን ሲያገኙት ነግረውታል። እንደ እርሳቸውና ሌሎች በጀልባ ከፍሎ መሻገር ሀገር ወይም በዋና ማቋረጥ እድል ያልቀናው አንድ ሌላ ነፍስ ግን በዚያው በወንዙ ሰጥሞ መቅረቱንም ተሰዳጆቹ ኢትዮጵያውያን ተናግረዋል። በተመሳሳይ የተባበሩት መንግስታት የስደተኞች ኮሚሽን ያናገራት ሌላ ሴት በምትኖርበት አካባቢ በደረሰው ፍንዳታ ሰዎች መሞታቸውን ተመልክታ ከሌሎች እሷን ከመሰሉ ሰዎች ጋር ወደ ስደት ሀገር መጓዝ በመምረጧ ለሶስት ቀናት ያህል ተጉዛ ወደ ጎረቤት ሀገር ሱዳን ደርሳለች። በእግር ጉዞው እግሯ መድማቱን የምትናገረው ስሟ ያልተገለጸ ሴት ሱዳን ስትደርስ እፎይ ብላ ፈጣሪዋን አመስግናለች። ምስጋናው ቢያንስ አንሞትም ብላ ስላሰበችና ጥቂትም ቢሆን የሚበላ በማግኘቷ ነበር። እነዚህ ሁለት ሴቶችና ሌሎች ብዙዎች የገቡበት ሐምዳያት የድንበር አካባቢ ስለሆነ በተባበሩት መንግስታት ድርጅት የስደተኞች ኮሚሽን ትንሽ ቁጥር ያላቸውን ተፈናቃዮች ለማስተናገድ የተከፈተ ነበር። ማዕከሉ ምንም እንኳን በመቶዎች የሚቆጠሩ ስደተኞችን ለማስተናገድ ቢቋቋምም በአሁኑ ወቅት 16000 ገደማ ሰዎች ይገኙበታል። በሱዳን የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ባባካር ሲሴ የተባበሩት መንግስታት የስደተኞች ኤጀንሲ ኃላፊ፣ የዓለም የምግብ መርሃ ግብርና የህፃናት ምርጃ ድርጅት ኃላፊዎች ኢትዮጵያ ከሱዳን ወደምትዋሰንበት የድንበር አካባቢ ተጉዘው የስደተኞች መጠለያ ጣቢያዎቹን ይዞታ መገምገማቸውን የተናገሩ ሲሆን በዚያው አካባቢ ኡሙራ ቁባ የተባለ ሌላ መጠለያ 4440 ሰዎች መኖራቸውም ተገልጿል። የተባበሩት መንግስታት እንዳለው ይህ መጠለያ ለ10000 ሰዎች ተዘጋጅቶ የነበረ ቢሆንም ድንበር የሚያቋርጡ ተጨማሪ ሰዎችን ማስጠለል እንዲችል ማስፋፊያ እየተደረገለት ይገኛል። በአሁኑ ሰዓት ከተለያዩ የተባበሩት መንግስታት ተቋማት የተውጣጡ ኃላፊዎች ስደተኞች ከድንበር አካባቢዎች ራቅ ብለው እርዳታና መሰረታዊ አገልግሎቶች የሚያገኙባቸው ተጨማሪ መጠለያዎችን እየለዩ መሆናቸውንም አሳውቀዋል። በትግራይ አካባቢ ባለው ግጭት ወደ ሱዳን ከተሻገሩ ኢትዮጵያውያን ስደተኞች በተጨማሪ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን በትግራይ ክልል ውስጥ የሚገኙ ሌሎች ስደተኞችንም ለመርዳት መቸገሩን እየተናገረ ይገኛል። ለዚህም ይመስላል የድርጅቱ የኢትዮጵያ ተወካይ አኔን ኮንቴ ከሰሞኑ የድርጅቱ እንቅስቃሴ ሳይገታ ስደተኞችን ያለምንም ቅድመ ሁኔታ መርዳት የሚችልበት መንገድ መመቻቸት እንዳለበት የጠየቁት። አኔን ኮንቴ ከቢቢሲ ጋር ባደረጉት ቆይታ እንደተናገሩት ድርጅቱ ውሃ፣ የንጽህና መጠበቂያ እንዲሁም
ሌሎች መሰረታዊ ቁሳቁሶችን ለማቅረብ የተቻለውን የጣረ ቢሆንም በተለይ አራት የስደተኛ መጠለያ ካምፖች በሚገኙበት የሰሜን ምስራቅ አካባቢ የጸጥታ ሁኔታው አስተማማኝ አለመሆኑን አንስተዋል። ኃላፊው በጠቀሷቸው በእነዚህ አራት የስደተኛ መጠለያ ካምፖች 100 ሺህ ኤርትራውያን ስደተኞች እንደሚኖሩም ጠቁመዋል። ኃላፊው ወደ እነዚህ ቦታዎች ደርሶ አገልግሎት ለመስጠት ለሁሉም ሰብአዊ እርዳታ ሰጪዎች በጣም አስቸጋሪ ሆኗል። በዚያ ላይ ደግሞ ከስደተኞቹ ግማሾቹ ረሃብ መቋቋም የማይችሉ ህጻናት ናቸው። ደጋፊ የሌላቸው እነዚህ ህጻናት ቁጥርም ቀላል ስላልሆነ አበሳውን እንዳበዛው ኃላፊው አስረዳሉ። ከጎረቤት ሀገር ክፉ ቀን ማሳለፊያ ብለው ወደ ኢትዮጵያ ትግራይ ክልል የመጡትን የኤርትራ ዜጎችን ለመርዳት የሚጥረው ይኸው ድርጅት በአሁኑ ወቅት በትግራይ የተቋረጠው የመገናኛ አገልግሎት እንቅፋት ሆኖብኛል ብሏል። እንደ የተባበሩት መንግስታት ድርጅት መረጃ ከሆነ ከነዚህ የጎረቤት ሀገር 100 ሺህ ሰዎች ውጪ ከትግራይ ክልል አጠቃላይ ህዝብ 600 ሺህ የሚሆኑት ቀድሞም ኑሯቸው በሰብአዊ እርዳታ ላይ ተመረኮዘ መሆኑ ሌላ ፈተና ሆኗል። ኢትዮጵያውያን መንግስት የደሃ የሚላቸውና በሴፍቲኔት ይደገፉ ስለነበረ ነው አስቸኳይ እርዳታ የሚያስፈልጋቸው። የነዚህኞቹ በእንዲህ ያለ ደግሞ በትግራይ አካባቢዎች ባለው ያለመረጋጋት ሁኔታ ባንኮች ተዘግተው ስለከረሙ ነዋሪዎች ገንዘብ እንደሌላቸው ጠቅሶ በገበያው ላይ የሚገኘው ምግብም አነስተኛ መጠን ያለው ስለሆነ አካባቢው ለእርዳታ ክፍት ሊሆን ይገባል በማለት እየሞገተ ይገኛል። ሰብአዊ ቀውሱ አስግቶኛል በማለት በተደጋጋሚ እየወተወተ የሚገኘው የተባበሩት መንግስታት የስደተኞች ኮሚሽን በአካባቢው እንዲህ ያለ ሁኔታ ባለፉት 20 ዓመታት አልገጠመኝም ሲል ገልጿል። ሆኖም እንዳለመታደል ሆኖ አሁንም ድረስ የድርጅቱ ውትወታ ፍሬ አላፈራም። ጥቅምት 4 2013 አንድ ብሎ የጀመረው በትግራይ አካባቢ ያለውና በመንግስት ህግ ማስከበር የሚባለው በህወሓት ሰዎች ዘንድ ደግሞ የዘር ፍጅትና ሌሎችም ስሞች የሚሰጡት ወታደራዊ ግጭት 20 ቀናት ሳይሞላው የብዙ ንጹሐን እንደ እጅ እያንኳኳ የየዕለት የሰቆቃ ምንጭ ሆኖ እዚህ ደርሷል። መጀመሩን እንጂ መቼ እንደሚቆም ለጊዜው ማንም የማይገምተው የሁለቱ አካላት ወታደራዊ ግጭት የቀጠፈውን ነፍስ ትተን እስካሁን ካደረሰው የብዙ ሺዎች መፈናቀልና ስደት ተጨማሪ ስንት ሰዎችን እንደሚነካካና ከኖሩበት ቀይም እንደሚያሰድድ ምላሽ ያለው ጊዜ ብቻ ይመስላል።